በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ሁሉ የምትገኙ ክርስቲያኖች የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በሁላችንም ላይ አድሮ ይኑር። የእመቤታችን ቅድስተ ቅዱሳን ድንግል ማርያም አማላጅነት አይለየን። ዓለም አቀፍ የጸሎትና የትምህርት መርሃ ግብር ይህንን ማሳሰቢያ የምትሰሙ ይህን ማስታወቂያ የምታደምጡ ሁላችሁ የክርስቶስ ወገኖች በጠቅላላ ቀዳሜ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት ላይ በዋሽንግተን ዲሲ አካባቢ 11 AM ታላቅ ዓለም አቀፍ የሀገር ጸሎትና የትምህርት መርሃ ግብር ይኖረናል። ቀዳሜ ህዳር 4 ቀን በውጭው ደግሞ አቆጣጠር ኖቬምበር 13 በዲሲ አቆጣጠር እንደነገርኳችሁ 11 AM በኢትዮጵያ ሰዓት አቆጣጠር ደግሞ ከምሽቱ 1 ሰዓት ላይ ሁላችሁም ሌሎችንም ሰዎች ሁሉ በአለም ሁሉ ላይ ያሉትን የምትችሏቸውን ሁሉ ሰዎች የምታቋቋቸውን ሁሉ የእግዚአብሔር ቃል መስማት ለሚፈልጉ ሁሉ ይህንን መርሃ ግብር አዘጋጅተናል። አንደኛ ስለ ሀገራችን ጸሎት እናደርጋለን። ስላለችበት መከራ ስላለችበት ስቃይ የምናቀው ነው። አንድ ላይ እግዚአብሔርን እናማጸነዋለን። በእያላችሁበትም ሆናችሁ ምህላ እናደርሳለን። ከዛ ደግሞ በተጨማሪ እንክርዳዱን ማዘራው የሚል የወንጌል ትምህርት ይኖረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመሳሌ እንደነገረን የጠራይ ተንጠረጠረ ንጹህ ስንዴ ዘራ፣ በጨለማ ግን ጣላት እንክርዳድ ዘራ። ዛሬ በኢትዮጵያ ውስጥ ያለውን እንዲህ አይነት መከራ እንዲመጣ ዘሩን የዘራው ማን ነው? ከዛስ በኋላ ይሄን የተዘራ ዘር እየኮተኮተ የሚያሳድግ ማን ነው? ይሄንን በወንጌል መነጽር እንማራለን። ፍቅር፣ አንድነት፣ ቸርነት፣ መዋደድ ለኢትዮጵያ የሚጠቅሟት ገንዘቦቿ እነዚህ ናቸው፣ ወይም ለኢትዮጵያውያን ለሁላችንም አልፎም ለአፍሪካ እግዚአብሔር የሰላም ምድር እንዲሰጠን የበረከት ምድር እንዲሰጠን ሁሉ ግዜ ልንጸልይ ይገባልና ይሄን ትምርት እንማራለን። ሁለት በራሳችን ህይወት ዛሬ ብዙ ሰዎች በውስጣቸው ይታወካሉ፣ በአእምሯቸው ይጨነቃሉ፣ ተስፋ መቁረጥ አለ። ብዙ ጊዜ የሚያሳስቡ ነገሮች አሉ። የንስሐ ህይወት አለ። መቼ ነው ከአምላክ የምታረቀው የሚል ሰው አለ። በምንፍቅና የተወሰደ ሰው አለ። በርኩሰት የተወሰደ ሰው አለ። ከዚህ ውስጥ መውጣት የሚቻለውስ እንዴት ነው? በዚህ የወንጌል መነጽር አሁንም አምላካችን የሚነግረንን እንሰማለን። ስለዚህ ዓለም አቀፍ የጸሎትና የትምህርት መርሃ ግብራችን አሁን የፊታችን ቀዳሜ ህዳር 4 ቀን ኖቬምበር 13 በዲሲ አቆጣጠር 11 AM በኢትዮጵያ ደግሞ አቆጣጠር ከምሽቱ 1 ሰዓት ላይ ማለት ነው። በአውሮፓ ያላችሁ፣ በአውስትራሊያ ያላችሁ፣ በአረብ ሀገራት ያላችሁ፣ በአሜሪካ በተለያዩ ግዛቶች ያላችሁ፣ በአፍሪካ ያላችሁ ይህችን ሰዓት መስዋዕት አድርጋችሁ በቀጥታ በአንድ ላይ እግዚአብሔርን እንለምናዋለን፣ እግዚአብሔርን እንማጸናለን። እመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ ማዕት ሰዓሊተ ምሕረት ሰዓሊ ለነ ቅድስት እያለን የምንጠራትን
እንማጸናለን፣ ስለ ሀገራችን እንማጸናለን፣ ስለ ግል ሕይወታችን እንማጸናለን፣ ስለ ዓለም ሁሉ ሰላም እግዚአብሔርን እንለምናለን። ስለ ሞቱት ነፍስ ማርልን እንላለን። ስለ ታመሙት በደዌና ደግሞ በተለያየ መከራው ስላሉት በረሃብና በችግር ለሚታመሱት ወገኖቻችን ሁሉ በአንድ ላይ ጸሎት እናደርጋለን። ራሳችንም የምናንጽበት የሀገራችንም ሁኔታ የምናይበትን የእግዚአብሔር ቃል እንሰማለን። ወገኖቼ እግዚአብሔር ነው መፍትሄያችን፣ አለኝታችንም እሱ ነው፣ ጋሻችንም እሱ ነው፣ መከታችንም እሱ ነው፣ መከለያችንም እሱ ነው። ኢትዮጵያ ማንም ሌላ ተስፋ የላትም። ተስፋችሁ እግዚአብሔር ነው፣ ተስፋችን እግዚአብሔር ነው። ልንይዘው የሚገባው ደግሞ ፍቅር ነው። ስለዚህ በዚህ ውስጥ እግዚአብሔር የሚነግረንን ሁሉ በዓለም ሁሉ ያላችሁ ክርስቲያኖች ይህችን ሰዓት መስዋዕት አድርጋችሁ አብረን እግዚአብሔርን እንማጸናለን። የወንጌሉን ቃል ደግሞ እንሰማለን። የወንጌል ቃል መስማት ሰላም ያመጣል፣ ፍቅር ያመጣል፣ አንድነት ያመጣል፣ ህብረት ያመጣል፣ ጸጋ ያመጣል፣ ረድኤት ያመጣል፣ ተስፋን ያመጣል። የእግዚአብሔር ቃል ቅዱስ ወንጌልን መስማት ሕይወትን ይለውጣል፣ ሕይወትን ይቀይራል፣ ወንጌል ይለውጣል። አልዓዛርን ከመቃብር ያወጣው የኢየሱስ ክርስቶስ ቃል ነው። ወለተ ኢያኢሮስን ከሞት ያነሳት ተነሽ አላት የኢየሱስ ክርስቶስ ቃል ነው። ያንን ቃሉን መስማት ዛሬ ያስፈልጋል። ዓለም የዓለምን ዳንኪራ፣ ጫጫታ፣ ሁካታ፣ ርኩሰት፣ ዝሙት፣ ግልሙትና ከንቱ የሆነውን የሰው ልጆች ንግግር ይሰማ የለም እንዴ? ስለዚህ ይህችን ሰዓት በዕለተ ሰንበት ቀዳሚት ህዳር 4 ቀን ኖቨምበር 13ን በዲሲ አቆጣጠር 11 ኤኤም በኢትዮጵያ ሰዓት አቆጣጠር ከምሽቱ 7 ሰዓት ሁላችንም እግዚአብሔርን የምንማጸንበት ሰዓት ይሆናል። ቃሉን የምንሰማበት ሰዓት ይሆናል። ከጸሎቱ ቃሉንም ከመስማትና ከመማር ውጭ ደግሞ በተለያየ ሁኔታ የሚያስጨንቃችሁ ጥያቄ ደግሞ እዛው ላይ በዛኑ ቀን እየጻፋችሁ ኢሜል እያደረጋችሁ ጥያቄዎቻችሁን በጠቅላላ ደግሞ ለማስተናገድ ሞክራለሁ። ስለዚህ መርሃ ግብራችን መጀመሪያ ሁላችንም የምናለቅስበት የምንማጸንበት የጸሎት መርሃ ግብር ይኖረናል። ዓለም አቀፉ ጉባኤ ይህንን የያዘ ነው። አንደኛ ጸሎት፣ ሁለተኛ ትምህርተ ወንጌል፣ ሶስተኛ ደግሞ የጥያቄና መልስ ነው። ይህንን እግዚአብሔር ቢረዳኝ የእናንተም ጸሎት ቢረዳኝ እመቤቴም ፍቃዷ ሆኖ ይህንን በተወሰኑ ጊዜ በቀጥታ ማድረግ እፈልጋለሁ። እንግዲህ አሁን የመጀመሪያው እንግዲህ አሁን ህዳር 4 ቀን የፊታችን ቅዳሜ በዲሲ አቆጣጠር 11 ኤኤም በኢትዮጵያ አቆጣጠር ደግሞ ከምሽቱ 1 ሰዓት ነው። ስለዚህ በመላው ዓለም ሁሉ የምትገኙ ወገኖች በዚህ ሰዓት አብረን እንድንጸልይ የእሱ ቅዱስ ፍቃድ ይሁንልን። ረቡዕና ሐሙስ በላስ ቬጋስ ኪዳነ ምሕረት በዛ ነው ማስተምረው። ቅዳሜ ደግሞ የሁሉም ዓለም አቀፋዊ ጉባኤያችን ይሆናልና ሁላችሁም የሚችሉ ሰዎችን ሁሉ ቀደም እንዳልኳችሁ ነግራችሁ እናንተም ከቤተሰቦቻችሁ ሁሉ ጋር ተሰብስባችሁ በአንድ ላይ ሆናችሁ በቤታችሁ ሆናችሁ በተለይ በቤታችሁ ሆናችሁ በጸሎት ስፍራችሁ ሆናችሁ ጸሎቱን አብረን እናደርሳለን። በጸሎቱ ስፍራ ነው የምትሆኑት፣ አብረን ጸሎቱን እናደርሳለን። ትምህርተ ወንጌል በሚሆንበት ሰዓት ደግሞ ቁጭ ብላችሁ እዛው ትከታተላላችሁ። በዚህ ዩቲዩብ ገጽ ነው የሚተላለፍላችሁ። ከዛ በኋላ ጥያቄና ደግሞ አንዳንድ ሐሳቦች ካላችሁ ትልኩልኛላችሁ። በሁሉም ነገር እግዚአብሔር ይረዳናል። ስለዚህ ቀዳሚት ሰንበት ህዳር 4 ኖቬምበር 13 በዲሲ አቆጣጠር 11 ኤኤም በኢትዮጵያ ሰዓት አቆጣጠር ከምሽቱ 7 ሰዓት እንገናኛለን። ሰዓቱን እየደጋገምኩ የነገርኳችሁ ይገባችኋል። ያላችሁበትን ሀገር ሰዓት አብራችሁ እንድታመጣጥኑ እንድታመዛዝኑ እንድታመሳስሉና አብረን እንድንገናኝ ነው። በቸር እንድንገናኝ የእሱ ፍቃድ ይሁንልን። እመቤታችን አትለየን። ኢትዮጵያ ሀገራችንን ሰላም ያድርግልን። አጎራባች ሀገሮቿን ሰላም ያድርግልን። መላውን ዓለም ሰላም ያድርግልን። የሞቱትን
ነፍሳቸውን ያጽድቅልን የታመሙትን በደዌ ዳኛ በልጋ ቁራኛ የተያዙትን ይፈውስልን በጭንቀትና በመከራ ያሉትን ሁሉ እግዚአብሔር ልባቸውን መሻት ይፈጽምልን ኢትዮጵያን ካለችበት መከራ ከተቃጣባት ከሚነገርባት በውስጥም በውጭም ካለው ጣራቶቿ ሁሉ ጠብቆ የፍቅር ህይወት የሰላም ህይወት የጸጋ ህይወት እንዲሰጠን የሱ ቅዱስ ፍቃድ ይሁንልን ቀዳሚን እንገናኛለን እስከዛው ደግሞ በየሉት ያሉትን ትምርቶች ተከታተሉ ሰብስክራይብ አድርጋችሁ ደግሞ ሌላውን መታደርሱ ሼር አድርጋችሁ ሌላ መታደርሱ ላይክ ያደረጋችሁ ደስ መሰኝታችሁን የምትገልጡ አስተያየቶቻችሁን ጸሎት አስበን ይያላችሁ ምትልኩትን ሁሉ እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ በቅዱስ ሚካኤል ክንፍ ይጋርዳችሁ በቅዱስ ገብርኤል መስቀል ይጠብቃችሁ ድንግልም በቤት ያትለያችሁ የተባረከ የተቀደሰ ጊዜና ሰዓት ይሁንልን ቀዳሜ ዓለም አቀፋዊ የወንጌል አገልግሎትና የጸሎት መርሃ ግብር እንገናኛለን በሁሉም ዓለም ያላችሁ እግዚአብሔር በቸር ያድርሰን ሰላም ሁኑልኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ህብረት አንድነት የድንግል ማርያም ምልጃ ከሁላችንም ጋራ ይሁን አሜን።